እነዚህ ሁለት ጓደኞቼ ተዋወቋቸው። አባው ጋር እስኪ ትንሽ ቆሙ። ግን በዚያኛው ነው የምንወርደው። ጠይም ለምንድን ነው የምቆርጠው? ደስ የሚል ጊዜ ከጓደኞቼ ጋር ያሳለፍን ነው። እያስተዋወቃችሁ መሆን አለበት። በጣም ከኛ ጋር የሚመጣጠን ርካሽ ነው። እኔ ራሱ ውድ መስሎኝ ነበር። አሁን ይሄ እንደዚህ አይነቱ በጣም ደስ ይላል። እንትን ለማስቀመጥ ይሄው እንደነዚህ አይነቶች ከወንዝ ላይ ለቅመን እናስምትምናል። እዚህ ሀገር ደግሞ በሽያጭ ነው። በጣም ልዩነታችን እኮ እኛ በተጠቆረ የት ገባች ዛር ዘሁራ የዘሁሪ እንዳይሰበርና ማለት ነው አይደል? የላትም የዛራ ሴት ያላታችን ውረድ። ይሄ እንትን ነው ያብድሪ ማለት ከካሜራ ጀርባ ዘሁራ ምን አለ መዳሞቻችን ቢገዙ እንደዚህ። አዎ ይሄን 78 መሰለሽ? እቺ ትንሿ 78 ትንሽ እቺ 78 ብር እንዳትወድቃ ና ተስከዝ ሙሉ ላላች ብቻ ብቻ ብትን አንዳንዴ ያስፈልጋል አይደል? ነፍስ እያማስገሰት ለመዳም ቅመሞች ሁሌ ቤት አትቆጠሩ፣ ወጣ እያላችሁ ጓደኞቼ እንጆይ ለማድረግ ግድ ነው። በጣም ደስ ይላል። በጣም ደስ የሚላኝ